চলো আজকে আঁকবো, আজকে আঁকবো না দিলে ተመልካቾቻችን አሁን የደረሰን ዜና አለ። በዩቲዩብ ተከታተሉን። በቅድሚያም ህዋት በወልድባ ገዳም በድጋሚ ጥቃት አደረሰ። አሸባሪው ህዋት ቡድን ዓለም በቃኝ ብለ በወልድባ ገዳም የሚገኙ የበቁ አባቶች ላይ ስቃይና እንግልት መፈጸሙንና ገዳሙን እንደዘረፈም ታውቋል። በትላንትና ሁለት ወደ ገዳሙ በመግባት በርካታ ነዋያተ ቅዱሳንን ከመዝረፍን በተጨማሪ ስለ አድኖችን ማቃጠላቸውን አባቶችን ባገኙት ነገር መደብደባቸውን ክብረነክ ድርጊቶችን መፈጸማቸውን ከስፍራው ባገኘነው መረጃ ለማረጋገጥም ችለናል። ይህ ገዳም በጣም ሰፊ ሲሆን የአራቱ ገዳማት መገኛ ከሆኑ ከሰንሰለታማ ተራሮች በጀርባ በኩል ባሉ ተራሮች የሚመጣው የህዋት ቡድን በተደጋጋሚ ጥቃት እያደረሰም ይገኛል። አሁንም ጥቃቱ እንዳልቆመም ከስፍራው ያደረሱን መረጃ ያመለክታል። በሌላ ዜና ዛሬ ሮቢት ላይ ከባድ ውጊያ እንዳለ ከቦታው መረጃም ደርሶናል። መከላከያ ሰራዊትና የመስራቅ አማራ ፋኖ የሚቸረውን ሁሉ እያደረገ እንደሚገኝም ታውቋል። ቆቦ ሙሉ ለሙሉ እንደማትታይም ነው መረጃዎች የሚያሳዩት። ከትግራይ ክልል ራበን ተጠማን ብለው ተፈናቅሎ በቆቦ ስደተኛ መጠለያ ካምፕ የነበሩት እንዳለ ወጥተው አብረው ሲጨፍሩ ነው ያደሩትም ተብሏል። ህወሓት ወጣት ተፈናቃይ ቅድሚያ በመላክ ምርጥ ደጀን አዘጋጅቶ እንደነበርም ታውቋል። በህዝብ ማዕበል ነው የመጡት፣ ተኩሶ መሳት አይታሰብም ብለውናል የጸጥታ ኃላፊዎች። በአራዱም በኩል እየመጡ እና ሬሳቸው እየረገጡ ነው የሚመጡትም ብለዋል። አሁን ሳይረፍድ የወልዲያ ዙሪያ አካባቢዎችም አጣብቂኙ ሳይገቡ እንደ ህዝብ መነሳትና መመከት ብቻ ነው የሚያዋጣው፣ ተፈናቃይ ከመባል በጽኑ መታገል የተሻለ ነውም ተብሏል። ትናንት ረፋድ ቆቦ ላይ ጁንታው ቤት ለቤት እያንኳኳ ያለውን ንብረትም እየዘረፈም ይገኛል። በጣም የሚገርመው ደግሞ ካልሲ፣ የህፃናት ጫማ፣ የሌሊት ልብስ ሳይቀር እየቀማ መውሰዱም ነው ከቦታው የደረሰን መረጃ የሚያሳየው። የቆቦ ህዝብ ከባለፈው ወረራ ገና በደንብ ሳያገግም ዛሬ መከራውን እያየ ነው የሚገኘውም ተብሏል። ከዚሁ ጋር በተያያዘ ሌላው አስገራሚ መረጃ ደግሞ የወያኔ ታጣቂዎች የምስራቅ አማራ ፋኑን ዩኒፎርም በ40 ሺህ ብር ልንገዛችሁ እንፈልጋለን እያሉ ሲዞሩ እንደነበርም መረጃው ደርሶናል። የወያኔ ታጣቂዎች ትናንት ራያ ቆቦ ላይ ቤት ለቤት እየዞሩ አሰሳ እንዳደረጉ መረጃዎችም ተሰምተዋል። ታዲያ ታጣቂዎቹ አንዱ የሚፈልጉት ያለው ምክንያት የምስራቅ አማራ ፋኑን ዩኒፎርም ልብስ የያዘ ካለ እስከ 40 ሺህ ብር ልንገዛችሁ እያሉ መሆኑን ምንጮች ጠቁመዋል። ስለሆነም ወያኔ ዩኒፎርሙን ለመግዛት ሳይሆን ለመሰለያና ለመጠጥ ተግባር ሊጠቀምበት ስለሚችል የማህበረሰብ ጥንቃቄ እንዲደረግ ማሳሰቢያ እየተሰጠም ይገኛል። አስገራሚ ነገር ደግሞ የአማራ ክልል መንግስትና ሚዲያው እቃ እንኳን የጠፋባቸው አይመስልም ተብሏል። አገር ሰላም እንደሆነ በሰላም ጊዜ ስለሚሰሩ ስራዎች እያወሩም ይገኛሉ። በብዙ መቶ ሺዎች የሚቆጠሩ ህዝብ በጠላት እጅ ወድቆ በብዙ ሺህ የሚቆጠር ወጣት ህይወትን አጥቶ በርካታ ሀብት ንብረት እየወደመ አስቸኳይ ጊዜ አዋጅ እንኳን አልታወጀምም ተብሏል። አሁን ላይ ቆቦ ተይዞ ወልዲያ ሰላም ከሚል የሞኝ ለቅሶ መውጣትና ጠላትን እንደ አመጣጡ ለመመለስ መዘጋጀት ብቻ ነው የሚያዋጣንም ተብሏል። ጦርነት በተፈጥሮ በቅንጅት የሚመጣ ውጤት ነው። የቆቦ የግንባርም በዋናነት ወደ ዞብል ተራራ እየዞረም እንደሚገኝ ከስፍራው መረጃዎች ደርሰውናል። ይህ በእንዲህ እንዳለ ራያ ቆቦ ለትግራይ ወራሪ ጥለን አንሸሽም ብለው የቀሩና ዛሬም ድረስ ከጠላት ጋር እየተዋደቁ የሚገኙ ጀግኖች እንዳሉም ሊታወቅ ይገባልም ተብሏል። በተለይ ደግሞ በከራይላ ግንባር ያሉት የአማራ ልዩ ኃይል አባላትና በዙብል ሰልሰረታማ ተራሮች ላይ ቦኔት ለባሾች ኮማንዶዎች አማያ ግንባር እግረኛ የመከላከያ ሰራዊት አባላት አሁንም ድረስ ከጠላት ጋር እየተዋደቁም ነውም ተብሏል።
በሌላ መረጃ ደግሞ በሙጃ በኩል ህዋት እንደተመከተ እንደሚገኝና መውጫና መግቢያ ማጣቱንም ታውቋል። ህዝቡ ግን ይረጋጋና ደጀል ሆኖ ይገባልም ተብሏል። የሽብር ቡድኑ ድልብ ተራራ ላይ ለመስፈር ቋምጦ ቢሆንም ህልሙ እንደጨለመበትም ታውቋል። ህዋት እንደለመደው አስቀድሞ የሽብር ወሬ እየነዛም እንደሚገኝ አሁን ከቦታው ደርሶናል። ከዚሁ ጋር በተያያዘ የጥንቃቄ መልእክትም ደርሶናል። ከሽሬ ወደ አድርቃይ ተጭኖ ሲመጡ የነበሩ 3000 ያሸባሪው ታጣቂዎች አንዋጋም ብለው በመበተናቸውም ታውቋል። ነገር ግን ሌላ ዓላማ ሊኖር ስለሚችል ጥንቃቄ እንደሚያስፈርግም ተነግሯል። በትላንትናው አውደ ውጊያ ከ500 በላይ የህዋት ታጣቂዎች እጅም ሰጥተዋል። ሮቢት ላይ ተቆርጠው የነበሩ ሁሉም እጃቸው መስጠታቸውም እየተነገረም ይገኛል። ቆቦ ውስጥ ያለው ወደ አላማጣ መፈርጠቱም አሁንም የሚመጡ መረጃዎች እያሳዩን ይገኛሉ። ይህ በእንዲህ እንዳለ የኤርትራ ሰራዊት ወደ ሁመራ አቅራቢያ ተከዜ ከፍተኛ ኃይሉን ማስፈሩም ታውቋል። አየር ኃይሉ ከፍተኛ ቅኝትም እያደረገም ይገኛልም ተብሏል። ትላንት በዛላምበሳ የተጠጋው የወያኔ ጦር አየር ኃይሉ እንዲበተን አድርጎታል። በባድመ በሽራሮ ዛላምበሳ ትንኮሳም አለም ተብሏል። ጌታቸው ረዳም ኢትዮጵያና ኤርትራ በጋራ በምስራቅ በኩል ሌላ ጥቃት ለመክፈት ተዘጋጅተዋልም እያለም ይገኛል። በሌላ ዜና ህወሓት በአፋር ህዝብ ላይ ከባድ መሳሪያ ጥቃት እያደረሰ እንደሚገኝ መረጃም ደርሶናል። አራዱም ላይ የህወሓት ታጣቂዎች በርካታ ንጹሐንንም እንደረሸኑም ታውቋል። መንግሥት በአፋጣኝ ወደ ማጥቃት እርምጃ መግባት እንዳለበትም እየተነገረም ይገኛል። ይህ በእንዲህ እንዳለ በሌላ ግንባር የአፋር ህዝብና መንግሥት እየተናበበ ውጤታማ ድል እያስመዝገበም ይገኛል። የእምብርተኛው የህወሓት የሽብር ቡድን ወረራ በመመከት የአፋር ህዝብና የአፋር ብሔራዊ ክልላዊ መንግሥት በአንድ ልብ የህወሓትን ወረራ ለመመከት በአንድነት በጋራ በግንባር ላይ መሰለፋቸውም ውጤታማ ለጁንታ ወራሪ ኃይል የአፋር ግንባር አዋሳኝ አይበገሬ አድርጎታልም ተብሏል። ይህን የተረዳው በአፋር አዋሳኝ ከፍተኛ ዋጋ የከፈለው ጁንታው ከአካባቢው ለማፈግፈግም ተገዷል። ኃይሉን ወደ አማራ ክልል አዋሳኝ አካባቢዎችም እያሰባሰበ መሆኑንም ተሰምቷል። የአማራ ህዝብ አንድነት ተባብሮ የደቡብ ወሎና የሰሜን ወሎ ህዝብ ዳግም በጁንታ ወረራ ኃይል እንዳይቀጠፍ፣ ህይወቱ ንብረቱ እንዳይዘረፍ በአንድነት ከወዲሁ ተረባርቦ የጁንታውን ኃይል ወደ ዞኖቹ እንዳይስፋፋ ሊከላከልም ይገባልም ተብሏል። በመጨረሻም የጀነራል ሐሰን ከረሙ መልእክትን እንደሚከተለው እናቀርባለን። ምርጫችን አንድም ነጻነት ኋላም ባርነት ነው። መላው የሀገራችን ህዝቦች ሆይ በዚህ ወቅት ያለው አማራጭ ሀገራችንን በዘር በሃይማኖት በቋንቋና በስልጣን ከፋፍሎ ለ27 ዓመታት በጭቆና እስር፣ እንግልት፣ መከራ፣ መፈናቀልና የወንድ ዘር ማኮላሸት ሲፈጽም ኖሯል። ይህ ቡድን መላው የሀገራችን ህዝቦች ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ በተባበረ ክንድ አንዱ ህመም የኔ ህመም ነው በማለት የኦሮሞ ደም ደሜ ነው እንዳለው ጎንደሬው ተነቅሎ መቀሌ ከገባ ይኸው 4 ዓመት አልፎታል። ቢሆንም ይህ ቡድን ከስር መሰረቱ በአማራ ጥላቻ ያበደ ኢትዮጵያን ለማፍረስ ገሃነም ቢሆን ገብቼ አፈርሳታለሁ ጸረ ሀገርነቱን በአደባባይ አውጆ በተግባር ለመፈጸም ለ3ኛ ጊዜ ወረራ ፈጽሟል። እኛም የወሎ ፋኖ አመራሮች እና ሰራዊቶች የህዝባችንን የወደፊት ተስፋ የሀገራችንን የወደፊት ሰላም እውን ለማድረግ እንዲሁም ሀገራችንና ህዝባችንን በጥቋቁር ዳግማዊ ጣሊያኖች ስር አሳልፈን አንሰጥም ብለን ታሪካዊ የሆነውን ግዳጅ ይዘን ግንባር ከገጠምን ዛሬ 5ኛ ቀናችን ነው። በዚህም ሂደት እስካሁኗ ከጎናችን ለሆነውና አይዟችሁ ለሚለን የሀገር መከላከያ ሰራዊት፣ ለራያ ግንባር፣ ለአማራ ልዩ ኃይል በተለይም ደጀን ብርጌድ፣ ለቆራጡ የራያ ህዝብ ከጉርሻው ቀንሶ ለሚያጎርሰን፣ እንዲሁም ለመላው በተለያዩ አካባቢ ለሚኖሩ ሀገር ውስጥ ላሉ እና በውጭ ለሚኖር ድጋፍ ለምታደርጉልን በሙሉ ላቅ ያለ ምስጋናዬን እያቀረብኩ አሁንም ህዝባችን ነጻነቱን ከፈለገ ከሰራዊታችን ከአማራ ልዩ ኃይልና ከወሎ ፋኖ ጎኑ እንዲቆም ጥሬን አቀርባለሁም ብለዋል።
ነጻነት በነጻ አይገኝም የነጻነት ጎዳና ደግሞ በእጃችን ላይ ይገኛል ኑ ከጎናችሁ አብራችሁ ቁሙ ጀነራል ሐሰን ከረሙ የወሎ ፋኖ አዛዥ Let's go.